በአማራና ኦሮሚያ ክልል አንዳንድ አካባቢዎች ግጭት ተተባለው እንግዲህ በአማራና በኦሮሚያ የሚለው ገላጭ መሆኑ እርግጠኛ አይደለው። በየሰፈሩ በአማራ ውስጥም በኦሮሚያ ውስጥም በኦሮሚያና አማራ አካባቢ በተለያየ አካባቢዎች ግጭቶች ይታያሉ። እነዚህ ግጭቶች ሰው የሚገሉ፣ ንብረት የሚያወድሙ፣ ከጉዟችን የሚያዘገዩ አላስፈላጊ ነገሮች ናቸው። የእኛ መሻት ሁልጊዜም ሰላም ነው። የምንናገረው የምንተጋው አብዝተን የምንሻው ሰላም በሀገራችን እንዲሰፍን ነው። እስከዛ ድረስ ባለፉት 5 ዓመታት በእኛ መሻት በእኛ እቅድ አንድም ጦርነት አልተካሄደም። ይሄ እውነት ነው። አንድም ግጭት እኛ አቅደንና አስበን ጀምረን አናውቅም። ያ የሚነሳል በሶስት ወር ገለብጣቸዋል ይላል፣ ያ የሚነሳል ሁለት ወር ይበቃኛ ይላል፣ ያ የሚነሳል ይሄ መንግስት በቀላሉ በኃይል ገለብጠው ይችላል ይላል። ያኔ መቼም አልሞት ባይ ተጋዳይ ሆነን እንከላከላለን እንጂ እስካሁን ኢኒሼቲቭ ወስደን ለማጥቃት ሙከራ አድርገን አናውቅም። ለምን? እኛ ኢትዮጵያ አትቀልብንም። ኢትዮጵያን ከውስጥ ስናያት በምትቀልብን ደረጃ አይደለችም። ብዙዎች አክብደው ያያታል። እኛ ኢትዮጵያውያን ቀላብን በግራ በቀኝ ቦጨቅ ቦጨቅ ስናረጋት እና ስንከፋፍታት እኛ በቀደድ ነው እጃቸውን የሚሰዱ ያችን ብጫቂ ቀዳዳ የሚያሰፉ ለማስፋት ፍላጎት ያላቸው ኃይሎች ይጠቀሙበታል። ውሻ በቀደደው ጅብ እንደሚባለው ማለት ነው። ሳታንስብን ሳንቦጫጭቃት ብንጠግናት ብንሰራላት ብናበለጽጋት ግን ሀገራችን ኢትዮጵያ እንደ ስመጥር ሀገራት መሆን የሚያስችል ብቃት አላት። ለዚህም ሀገራችንን ከሚያዳክሙ ህዝባችንን ከሚያውክ እርስ በርስ ከሚያገዳድል ነገር መጠበቅ ያስፈልጋል። አማራና ኦሮሞ በተደጋጋሚ እንዳነሳሁት ቢፈልጉም ባይፈልጉም በሰላም ለመኖር ያላቸው ምርጫ አንድ ብቻ ነው። የአንድ አባት ልጆች፣ የአንድ ሀገር ዜጎች ወንድማማች መሆናቸውን አውቀው በተከባበረ አብሮ መኖር በሚያስችል ማንነት መጓዝ ብቻ ነው። ከዛ ውጭ ያለው አማራጭ ምንም ፋይዳም የለውም፣ ወደ ውጤትም አይወስድም። ሌሎቹም ብሔሮች ቢሆኑ ከሌሎች ኢትዮጵያውያን ጋር በሰላም በፍቅር በትብብር ከመኖር ውጭ ያለው አማራጭ አዋጭ አይደለም። በነገራችን ላይ ከቀዝቃዛው ጦርነት በኋላ በአንድም ሀገር የሆኑ ኃይሎች ተደራጅተው ታጥቀው ተዋግተው መንግስት አሸንፈው አያውቁም። እነዚህ የሚታገሉ ሰዎች ይህንን ታሪክ በደንብ የሚያውቁ አይመስለኝም። አሁን በሚደረጉ ትግሎች ግራና ቀኝ መንግስት ማሸነፍ ይከብዳል። ምን መሰላችሁ? የደርግ መንግስት ሊወድቅ ከባቢ በመጨረሻው ዓመታት ገደማ የኢትዮጵያ ጂዲፒ 10 ቢሊዮን ገደማ ነው። ደርግ ሲመጣ በጣም በጣም ዝቅተኛ ነው። ሊወድቅ ገደማ ደግሞ 10 ቢሊዮን ገደማ ነው። ለዚህ ያኔ 1 ቢሊዮን ዶላር ለታጠቁ ኃይሎች የሚሄዳ አካል ከተገኘ በጣም ብዙ ብር ነው። በጣም ብዙ ብር ነው። ዛሬ ኢትዮጵያ ካፒታል ፕሮጀክቷ ከ10 ቢሊዮን ዶላር በላይ ነው። ከቸገራት በህልውናዋ ከመጣ እነዛን ፕሮጀክቶች አዘግይታ ራሷን ትከላከላለች ማለት ነው። 10 ቢሊዮን ዶላር ታጥቀው ለሚታገሉ መርዳት ቀርቶ ማበደር የሚችል አንድ መንግስት ዓለም ላይ የለም። 150 10 20 ክላሽ ይኖራል። 10 ቢሊዮን ዶላር ገና ለገና ነገ መንግስት ትሆናለህና አሁን ባበድርህ የሚል አንድ መንግስት የለም። እንኳን ለታጠቀው ለመንግስት ቢሰጥ የለም። የአቅም ልዩነት አለ ማለት ነው።
ነገር ግን በብዙ አገራት እንደምታዩት ባደጉትም ጭምር የታጠቁ ኃይሎች አንዳንዴ ሞል ውስጥ ሰው ይገላሉ፣ ሌላ ጊዜ ትምህርት ቤት ሰው ይገላሉ፣ አንዳንድ ከተማ ያሸብራሉ። ይሄ ብዙ አገራት አለ፣ እኛም ሀገር ሊኖር ይችላል። ያ ማለት ግን ወደ ድል አይወስድም። ለኢትዮጵያውያን ያለኝ ምክር በዶላር ከመገዳደል በሐሳብ መገዳደር ይሻላል። ከመገዳደል መገዳደር። ለምን? ጥይት ዶላር ነው። ውጭ ምንዛሬ የለም እንላለን፣ ስንተኩስ እንላለን። ውጭ ምንዛሬ የለም እንላለን፣ ክላሽ በኮንትሮባንድ ስንሸምት እንላለን። ይሄ የአገር ኢኮኖሚ የሚጎዳ ብቻ ሳይሆን ሰው የሚገል ብቻ ሳይሆን ወደፊትም ቀና እንዳንል የሚያደርገን፣ ከሁሉ በላይ ግን ከሁሉ በላይ በዚህ ዓላማ ውስጥ የተሰበሰቡ ሰዎች ምንም ነገር ማሳካት እንዲችሉ አያደርጋቸው። ስለዚህ ከዚህ ተቆጥቦ ወደ ሰላም፣ ወደ ንግግር፣ ወደ ውይይት መሄዱን እንደ ትልቅ አማራጭ ነው እኛ የምንወስደው። የኛ ሐሳብ ግልጽ ነው። በተደጋጋሚ እኮ ብለነዋል። የኛ ሐሳብ ግንቡን እናፍርስ፣ ድልድይን ገንባ ነው። ግንብ አለን እናውቃለን። በብሔሮች መካከል ግንቦች እንደነበሩ እናውቃለን። እነሱን እናፍርስና ድልድይን ገንባ ነው። የኛ ሐሳብ በፍቅር እንደመር፣ በይቅርታ እንሻገር ነው። ይቅር የሚያባብለን ጉዳይ የለም ሳይሆን ይቅር ተባብለን እንሻገር፣ ፍቅር ስለሚሻል ከጥላቻ እንደመር፣ ገዳዩን ሰይፍ እንቀይረው፣ ገዳዩን ሰይፍ ወደ ሰላም ይቅርታና ፍቅር እንቀይረው። የጻፍነው የተናገርነው ልንተገብር የሞከርነው ይህንን ብቻ። ከጻፍነው ከተናገርነው ከተወያየንበት ከሰራንበት ጉዳይ ውጪ የሚነገሩ ጉዳዮች እነሱ የዳቦ ስሞች ናቸው፣ ስሞች አይደሉም። የእኛ መሻት ይሄ ነው፣ ሰላም ነው፣ ይቅርታ ነው፣ ፍቅር ነው፣ አብሮነት ነው፣ በጋራ ልማትና ብልጽግናን ማምጣት ነው። በተለያየ ቦታ ክላሽ አንግበው በየጫካው ላሉ ወንድሞቻችን እባካችሁን ሰላምን ናቅ አናድርጋት፣ ሰላምን እንጠብቃት፣ የምትሻለው እሷ ናት ነው መልሱ። ለምሳሌ ኦሮሚያ አካባቢ ጥያቄ አለ፣ ኦሮሚያ አካባቢ ችግር አለ። ኦሮሚያ አካባቢ ያለውን ችግር ኦፌኮ የሚባል ፓርቲ በሰላማዊ መንገድ ከተማ ውስጥ ተቀምጬ በንግግር እታገላለሁ ካለ ሸኔን ከኦፌኮ ምን ይለየዋል? ኦፌኮን በሰላም የሚያታግል ሀገር ሸኔን በሰላም የማያታግል ሊሆን አይችልም። ወይም በአማራ አካባቢ ችግር አለ፣ ማዕድን የሚባለው ድርጅት ወይም አንድ ሌላ አብን የሚባል ድርጅት በሰላም መንገድ መታገል የሚችሉ ከሆነ ከዚያ ውጭ አማራጭ አለ ብለው የሚያስቡ ሰዎች ልክ እንደነሱ የሰላሙን ምርጫ ለመከተል የሚከለክላቸውም ነገር የለም። አንደኛውን ሞር አማራ፣ ሌላኛውን ያነሰ አማራ ወይም ከፍ ያለ ኦሮሞ፣ ዝቅ ያለ ኦሮሞ የሚያደርገው ጉዳይ የለም። ጥያቄ አለ፣ ሊኖር ይችላል። ያን ጥያቄ ግን በሰላማዊ መንገድ መታገል እንችላለን። ጠብ መንጃ ማውረድና ሀሳብ መንጃ የሆነውን መያዝ ያስፈልጋል። ጠመንጃ ከጅምሩ ከነስያሜው ስንሸከመው ኃይል ሊሰማን የሚያደርግ ጠብን እንድናበረታታ የሚያደርግ በተለይ ሳንሰለጥንበት ሳናቅበት ከሆነ ደግሞ ወደ ጥፋት ይወስዳል። ሀሳብ እንነዳ፣ ሀሳብ እንድናሸረሽር የሚያደርገንን መያዙ የተሻለ ጥቅም ያለው ይመስለኛል። ለሁሉም ያለው መልእክት እሱ ነው።